የሚገርመው በዛ ዘመን ከወጡት አርቲስቶች ውስጥ አይወፍሩም የምንባለው እኔ እናንተ ነበር። እኔ ያው እንዲሆኛለሁ፣ አንተ ግን አሁንም ብዙ ለውጥ የለም። ብዙ ለውጥ የለም። ስፖርት አትሰራም? ተፈጥሮ ከዚህ ካሴት በኋላ የነበረውን ያው እኔ ምስክር ነኝ፣ አይነ ምስክር ነኝ የምልህ። ከዚህ በኋላ ዝና መጣ፣ በጣም ተወዳጅ ሆንክ። እንዴት አገኘው ምልህ? አብሮ እንግዲህ ገንዘብ መጥቷል፣ ዝና መጥቷል። የምትኖረው ደግሞ የምትሰራው ደግሞ ወታደር ሰራዊት በአንዱ ስለሆነ እንዴት ነው ሁለቱ ነጻነቱና የመጣው ነገር ማጣጣም ይቻል ነበር? አዎ እንግዲህ ምንድን ነው የመጀመሪያው ካሴት በእውነት ነው ምልህ፣ እኔ በጣም በህይወቴ ውስጥ እንግዲህ ትልቅ እንግዲህ ለታሪኬ ምዕራፍ በቃ የጀመረልኝ ዘፈኖቹ እስካሁን ድረስ በሰው ጆሮ ውስጥ ያሉ በዛን በነበረበት ሰዓት ውስጥ ሲወጡ ራሱ የዘፈኑ ራሱ ታሪክ አለው። የዘፈኑ አወጣጥ ራሱ ታሪክ ነበረ። ምንድነው ተዚህ ለእንደሆነ ቀደም ጨዋታችን ስንጫ ዘመቻ ጣቢያ ያን ሄድኩበት እኔ ከመርካቶ ነው ተይዤ ሄድኩት። ተሾመ ጋር ስለምሆን መስሪያ ቤቴ እንኳን አያውቅም ነበር እና ተይዤ እዛ እንድትሄድ ተባልኩኝ። ከተሾመ የዛን ጊዜ ኤሌክትሪክ ቴክኒሽያን ነበር። ተያዝኩና ዘመቻ ጣቢያ እዛ ሄጄ አዲስ ዘመን ላይ ሲዘገብ ከደቡብ ዝም ይላል ስማችን የለም እንጂ ከብሔራዊ ቲያትር ከምናምን ከተለያዩ ከሮሃ ባንድ ምናምን ተብሎ ዘመቻ ጣቢያ ያሉትን ተማሪዎች ሊያዝናኑ ብሎ ሪፖርተራችን እንደገለጸው ብሎ ይልና ከደቡብ ዝም ይላል። እኔ ግን ከዛ መጥቼ ቻርጅ ተሞልቶ ክስ ነው የቀረብኩት። ሰራዊቱ ሳታሳውቅ ክፍለን ሳታውቅ ስራ ቀርተሃል ተብዬ ከዛ በኋላ እኔ እሺ ኦኬ እንደፈለጋችሁ፣ ግን እኔ ከማዕከላዊ ኮሚቴ የነበረ አባል ዩኒፎርም ለብሶ ነው ታዝዤ ነው ተጭኜ ነው የሄድኩት። እኔ ምንም ነገርም የለኝም ነበርና ታዝዤ ነው የሄድኩት። ኦኬ ይህንን ነገር ለሚመለከተው የበላይ ክፍል አሳውቃለሁ ስላቸው አለቆች የሚፈሩን አለቀቁ። እንግዲህ በዛን ሰዓት እንኳን ይህንን ነገር እንኳን የምናገርበት ጊዜ እንኳን አልነበረኝም። ማለት ምን ለማለት ፈልጌ ነው፣ በቃ ያኔ ዝናው ልክ ሲጀምር ደግሞ ያለው ሁኔታዎች ደግሞ እየበሱ እየባሱ እየባሱ መጡ። የዘፈኖች የራሱ ትዝታ ደግሞ ሌላው አላቸው። የብሩ ተስፋ እሸት የሚለው ካሴት ይወጣ ነበር እና የኢትዮጵያ ሙዚቀኞች ማህበር የኔን ካሴት ከወጣ በኋላ ሌሎች ዘፈኖች የነ ጌታቸው አስፋው ሌሎች የነ ተሾመ ምናምን ዘፋኞች ፖስተር ተበትኖ ነበር እና 12 ዘፋኞች ስላሉ የብሩ ተስፋ እሸት የሚል ካሴት ስለሚወጣ እኛ ትእዛዝ ካልሰጠን ድረስ ያ ዘፈን እስከሚወጣ ድረስ አንዳችሁም ዘፈን እንዳታወጡ የሚል መመሪያ ተላለፈ በየሙዚቃ ቤቱ ማለት ነው። የዛን ጊዜ እኔ ብቻዬን ያገኘሁት ከተማውን ኦልሞስት ለሁለት ወር ያክል ምናምን ማንም ሰው አይወጣም ነበር እና ለብቻዬ ነበርኩና በደንብ የመደመጥ 12-1 ነበር የሚባል የዛን ጊዜ እና ይናገሩ ነበር መርካቶ ውስጥ እና በደንብ የመደመጥ ሰው ውስጥ ጋር መግባት ያ ዘፈን በቃ ሰቀለና ቁጭ አለ እና የዚህ ይሄ ዘፈን የመጀመሪያው ካሴቴ ትልቅ በቃ ለ ከዛ በኋላ ስራዬን እንዳስብ የት ጋር በቃ መስራት እንደሚገባኝ እንደምል ያው ከፍተኛ የሆነ በር የከፈተልኝ ካሴት ነው። በህይወቴ ውስጥ የማረሰው ነው። ለዚህ ስራ ባለውለታ የምትለዋል? ለዚህ ስራዎች ጠቅላላ ባለውለታ በእውነት የኢትዮጵያ ሕዝብ ሊመሰክርላቸው የሚችል ትልቁን አስተዋጽኦ ያደረገልኝ አበበ መለሰ እና ይልማ ገብረአብን በህይወቴ ምንጊዜም ለራሴዎች ምንጊዜም ልረሳቸው አልችልም። ወንድማማች ነን፣ አልፈን ቤተሰብ ነን። በዛ ላይ በማህበራዊ በችግራችን በደስታችን ከዚህ ከዘፈኑ ከድርሰቱ አለም ወጥተን በጣም የተቀራረብን ሰዎች ያ ያገናኛችሁ ነገር ቀጥሏል ማለት ቀጥሏል። እና በጣም ትልቅ ባለውለታዎች ናቸው። በጣም ማረሳቸው። እንዲሁም ደግሞ የዚህ የኤሌክትራ ሙዚቃ ባለቤት አቶ ሸመ ጸጋይ ለመጀመሪያ እድሉን እንድከፍት ያደረገኝ እሱ ስለሆነ ያንን እድል ባላገኘው ኖሮ መሰረትም ያለው ቤት ስለነበረ እዛ ቤት ውስጥ እንደውም መስራቴና መቀረጼ አሁን ካሉት ውስጥ እዛ ቤት ውስጥ ከሚቀረጹ ዘፋኞች ደረጃ ውስጥ ስታወጣው ያየህ እንደሆነ በካሴት በአልበም ደረጃ እንኳን አንደኛ አስቴር ናት፣ ሁለተኛ እኔ ነኝ፣ ሶስተኛ ኤፍሬም ነው። በካሴት እዛ ቤት ውስጥ እንኳን በማሳተም ማለት ስትሬት እዛ ቤት ውስጥ መስራት ማለት በቃ ሌላ ቦታ ሳትሄድ ሌላ ቦታ ሳንሄድ ማለት ነው። ብዙ አመት የሰራ ነው፣ ቤተሰብ ሆነ የሰራ ነው። ብዙ ከተሾመ ጋራ ነው እና እስከ ዛሬ እስካለንበት ደቂቃ ጊዜ ድረስ እንኳን ፊርማ እንኳን የሚባል ተፈራርመን አናውቅም። የቃል ሰው ነኝ ነው የምትለው? አዎ እሱም የቃል ሰው ነው። እንደዛ አይነት ነገር ነው ያለን። የቤተሰብነት ስትሆን አንዳንድ ጊዜ እንደዛ ያደርጋል። ግን አሁን
ይሄ ካሴት ከወጣና ዝና ካገኘ በኋላ ትዝ ይለኛል ለተለያየ ስራ ቲያትር ቤትም ስትመጡ ትዝ ይለኛል ሁለት ሶስት ኦራል መኪና ሞልቶ ሊያዩህ ይመጡ ነበረ። በጣም በዚህ ላይ በየክፍሉ የነበረው ውድድር አንተ አሁን ዝና ያገኘ ስመጣ የትም ቦታ ለመሄድ እነሱም ክፍልህ ራሱ ኮንፊደንስ ነበረው አንተን ይዞ ለመምጣት በአለቆችህ አብረው በሚሰሩት ሁለቱን ነገር ሳይሆን መጀመሪያ ከነበረና በኋላ ይሄ ነገር ከመጣ በኋላ ላንተ ያለው ክፍሉ ራሱ ይሰጥ ይሄ ነበረው አክብሮት እንዴ? በጣም የሚገርማል። እዚህ ላይ አለቆቼ በጣም በጣም ይወዱኝ ነበረ። እኔ ደግሞ ያለው ዲሲፕሊኑ ወታደር ቤት ስለነበርኩኝ ምንም የተለየ ነገር የሚከፈለኝ ነገር የለም። ግን እኔ አንዳንድ ነገር ሰማ ነበር፣ ነዳጅ አሁን ክፍሉ ይሰጣል፣ ነዳጅ በነጻ አገኛለሁኝ። ሁለተኛ ሚሊቴሪ ልብስ አለብስም። በኋላ ላይ አዋሳ ከገባ በኋላ ክለብ ማን ነው ባንዱ አዋሳ ከገባ በኋላ ናይት ክለብ እንድሰራ ፈቀዱልኝ እና አርብ፣ ቅዳሜ፣ እሁድ አዲስ አበባ ሆኜ በሚፈልጉኝ ጊዜ ስልክ እየተደወለ ወደ አዋሳ እንድሄድ አደረጉ። ከሲቪል ደግሞ ቅልጥ ያልክ ሲቪል ሆነ ሲቪል አደረጉ እና በእውነት ይሄንን በእውነት ባለውለታዎቼ ናቸው። በተለይ ጀነራል ዘውዴ ገብረየስ የሞቱት በጣም በጣም በህይወቴ ውስጥ ትልቁን ታሪክ አምባሳደራችን ነው እሱ እና አምባሳደራችን ነው። እንደሚሆነው ይሁን በምትልጉበት ጊዜ ይምጣ እንጂ እዚህ ከተማው እዚህ አስራችሁ ውስጥ እዛ ከተማ ውስጥ ያለውን እንቅስቃሴው መቆም የለበትም። እድገት ማየት የምንችለው ወደ እኛም ክፍል በሚመጣበት ጊዜ ከከተማ ካሉ ሙዚቀኞች ጋር ከዋለልን ጥሩ ሞር ያድግልናል ብለው ናይት ክለብ እንድሰራ አደረገ። ይሳሱልን ነበር ማለት? አዎ ይፈቅዱልኝ ነበር በጣም። እንትኑ ለምሳሌ እዛ ክፍል ሰራዊቱ አባሉ ራሱ አንተን እንዴት ያያል? ሰራዊቱ የተለየ ነው። እኔ መግለጽ የሚያቀታል። ሰራዊቱ በሄድኩበት ቦታ ላይ እኔ እንጃ ማመን ያቀታል። አሁን ያጋጣሚ ሁኔታ ነው እንዳልኩ፣ እኔ ወደ ኢትዮጵያ በሄድኩበት ሰዓት እልክልሃለሁኝ፣ በካሴት የተቀረጸ አለ። በግንባር ላይ የነበረውን ሰራዊት ብታየው ማመን እኔ አልታይም። በቃ እዛ ውስጥ ገብቼ አልታይም። በቃ የነበረው ፍቅር በቃም መጥቶ ጨፍሮም አቅፎም ስሞም ምን ብሎም ከዛ በላይ ምን እንደሚያደርገኝ ነበር ግራ የሚገባው። እና ደግሞ ባረፍንበት ቦታ ላይ የማይመጣልኝ ስጦታ የለም። እዛችሁ ካለው ደሞዙ ላይ የገዛ ካኒቴራውን፣ ቲሸርቱን፣ ጫማውን ምናምን እንደዚህ በረሃ አካባቢ ያሉ ኮንትሮባንድ መሸጫ ቦታዎች ከነዚ አይነት ቦታዎች ሁሉ እየገዙ ያመጡልኝ ነበር። ደብዳቤያቸው ልነግር አልችልም፣ ደብዳቤው ልነግር አልችልም። እና አንዳንድ ጊዜ ፍቅራቸውን ካሴት ሲገዙ አንድ አይደለም የሚገዙት፣ ሶስት አራት አንዱን ካሴት ሲገዙ የጠቀሙኝ ይመስላቸዋል። እና ሶስት አራት ካሴት በጣም ሽያጭ ላይ ኃይለኛ የነበረው ሰሜን ግንባር ውስጥ ነበር አስታውሳለሁ። እና እንደዛ አይነት ነገር ነበር የሚያደርገው ሰራዊቱ። እና በጣም የተለየ ፍቅር ነበር የነበረው። እና 81 ዓመተ ምህረት ሲሄድ ነው ታዲያ ያየሁት ይህን ጉድ ያየሁት። እኔ ጦር ለጦር ተብለን ለሰራዊቱ ለማሳየት ስንሄድ የዛን ጊዜ ነው። በተለይ በአብዛኛው ከተለያየ ግንባር ነበር ሄደው ከምስራቅም ከደቡብም ኮሌክሽን ተብሎ ያኔ በጣም ያለኛ ውጥረት ነበረ። ጎበዝ ጎበዝ የሆኑ ሙዚቀኞች ተመርጠዋል። ከዛ ውስጥ የሄድንበት ጊዜ የዛን ጊዜ በቃ የት የት ሄዳችሁ ታስታውሳለ ቦታ? አዎ አዲጓደድ ኤርትራ ውስጥ ነው። ኤርትራ ውስጥ ነው አዲጓደድ የሚባል ቦታ አለ። በጣም ከፍተኛ እልቂት የተደረገበት ነው። ግማሹ ሰራዊት ውጊያ ላይ ነው፣ ግማሹ ሰራዊት እዚህ ጋር ነበር ሜን የጀት ሩምታው ምናምን ሁሉ ይሰማናል። ውጊያው እየተካሄደም እናንተ ለሰራዊቱ ትሰራላችሁ? ውጊያው በሽፍት ነበር የሚያዩት እና አንዳንድ ጊዜ አስከሬን ምናምን የሚሸትበት ቦታ ላይ ሁሉ ምናምን ሰራ ነበረ። ደግሞ መጥፎ ጊዜው የነበረው የምስራቅ ሙዚቀኞች ሄደው በሞቱ በስንት ጊዜው ነው? በአንድ ወራቸው ነው ምናምን ነው። አዎ የምስራቅ እዝ ኦርኬስትራ ከረን መንገድ ላይ ከረን አዲ ተክሊዛን የሚባል አዲ ተክሊዛን የሚባል ቦታ ላይ ሞተው እዛ ላይ ሲያሳልፉን እኛን እንደ እቃ አድርገው ነው ያሳለፉን ስንሄድ ሸራው ተሸፍኖ ሚስጥር እንዳይወጣ የዛን ጊዜ በሚስጥር ነበር የሚቀባበሉት የነበረው ና ሸራው ተሸፍኖ እዛው ተሸፍረን እንደ እቃ ሆነ እናያየኑ ና እዛ አካባቢው ላይ ስንደርስ ቀስ እናደርግላችኋለን ታዩታላችሁ ተባለ ና ቦታው ሸራውን ፈተን የሞቱባትን ቦታ የተቃጠለውን መሬት ምናምን አየኑ ና ተዘጋ። ስንመጣ ደግሞ እቃችን በኢንትሬ መጣ፣ እኛ በሄሊኮፕተር መጣን። ለምን መረጃ ከረን ውስጥ ነው የሚለዋወጡት የነበረው መረጃ እና እነሱም በመረጃ ነው ይህን አደጋ የደረሰባቸው እና የዛን ጊዜ የምንሄድበትን እኛም አናውቅም። መኪና ተዘጋጀ። ልክ መኪናው ላይ እቃችንን ከጫንም በኋላ ሄሊኮፕተር መጣል። በሄሊኮፕተር የዛን ጊዜ ደግሞ እንግዲህ የነበሩት ከሁሉም አርሚ ውስጥ ነበር የተውጣ እና እንደዚህ አይነት ነገሮችን ያየሁበት ጊዜ የምስራቅ እዝ ኦርኬስትራ እስከማስታወሰው ሶስት ሰው እንደዚህ ነው የተረፈው። አዎ ዲናሬ እና አባተ እና የሳክስፎን የሚነስፈው አክሊሉ ነው
ማን ነው አባተ ነው አባተ ነው ሳክስፎን አልቶ ሳክስ የሚጫወተው ግሬ ተቆረጣለ አዎ ሶስት ወይ ማራ ሰው ቢተርፍ ነው ከተቀላለ ሶስት ሰዎች ናቸው እና ቤዝ ጊታር የሚጫወት ልጅ አይ እሱ ሞቷል አለ አለ ቤዝ ጊታር ተቆረ ያለ ልጅ አለ ነው ወጣ ገባ ነው መንገዱ ብሎ የዘፈነ ነው ጌታቸው አለሙ እንደዚህ እሱ ሞቷል እሱ ሞቷል እሱ ሞቷል እሱ ናስተው አራት ሰዎች ናቸው እንደዚህ ነው እንደዚህ ነው ከተቀላለ እና እናንተ ምን ተሰማችሁ ያንን እነሱ በመቱበት በኩል ካንዶር በኋላ ሞያ ጓደኞቻችሁ መታቋቸው ናቸው እንደገና ከሰራዊቱ ጀርባ ደግሞ ውግ ያለ እንደዚህ ተዘፍናላችሁ እንዳልከው ደግሞ የአስከሬንም ሽታ ይመጣል ምንድነው በዛ ሰዓት ምን አይነት ውስጥ ምን አይነት ስሜት ይሰማል እኛ መጀመሪያ ይገርማል ገና ከአዲስ አበባ ስንወጣ ቤተሰቦቻችን ኦል ኤርፖርት ነበር በእንትን አንቶኖቭ ነበር የተሸኘ ነው እዛ ላይ ነው የተለቀሰልንኛ በጠቅላላ ቤተሰቦቻችን መጥተው አንደኛ ትኩስ ነገር ነው ያ ነገር ገና አላለፈም ማን ነው ጊዜው አልተረሳሳም እና የዛን ጊዜ ደግሞ ታስታውስ እንደሆነ እኔ ጠርጥር የሚለውን ዘፈን ሰርቼ ነበር በጣም በኃይለኛ ወታደር ቤት ውስጥ በጣም ይዘፈንበት የነበረ ጊዜ ነበር እና ችግር ነበረ በቃ ቤተሰቦቻችን መጥተው ጠቅላላ እዛ ኤርፖርት ሲሸኙን በቃ ልነግርህ የማልችለው በቃ በዋይታ ዘመድ በሙሉ ተሰብስቦ በቃ ለቅሶኛ ሆኖ ነው የተሸኘ ነው እና እዛ ላይ ገባን አንቶኖቭ ራሱ ፕሮብሌም ነበረው እንደምንም በመከራ መቀሌ ያረፈ ከዛ በኋላ ያሉት ችግሮች ስታየው አንዳንዴ ወታደሩ ይህንን ያህል መስዋዕትነት ከፍሎ በእርግጥ እነዛን ሙዚቀኞች ማጣታችን ባልሆነ ነገር ውስጥ ያ ሁሉ ሙያተኛ ማርገፉም ያሳዝናል ግን አንዳንዴ እዛ ደግሞ ሰራዊቱን ደግሞ ስታየው ደግሞ አንተነትን ትረሰዋለ የሚኖረውን ኑሮ ስታየውኛ በመኪና ሄደን ያንን ሁሉ በእግሩ በጫካውን አድርጎ ኮቾሮ ይዞ በልቶ ምናምን ውሃ አንድ ኮዳ ጠጥቶ ምናምን ስታየው እኛ ደግሞ የሚደረግልን ጦር ሰፈሩ ስንገባ የምናገኘውን እንክብካቤ እናውቀዋል ስታየው ዛ ለእናንተ የተሻለው ነው የሚቀረው እኔም አንድ ጊዜ ኤርትራ ውስጥ እንደዚሁ ሄጃለሁ እንኳን ሌላ ያው በረሃ ስለሆነ ቢራውን አሸዋ ውስጥ እንትን ብለው እንዲቀዘቅዝ ይሞክራሉ እና ለእኛ የተሻለውን ነገር ሁሉ አሸዋ ነው ግን ምን እንትን በከረጢት ምን አድርገው ትራስ ይሰሩልናል ሰራዊቱ ሞትን የሚቀበለው ለእኛ ደግሞ የተሻለ እንክብካቤ በሞት ጫፍ ላይ ሆኖ እውነት ግን ነው ስሜት ስሜት ከዛ ብዙ ጊዜ አልቆየ ማለት ሰራዊት ከዛ በኋላ አይ ቲንክ ሁለት አመት ከዛ በኋላ እንግዲህ ያው ሁኔታዎች ተቀጣጠሉ ከዛም እኛም ተመለስን የነበረው ነገር በአንድነት ሆኖ አንድነት ጦር ኃይሎች ልዩ የኪናት ቡድን ነበር የሚባለው እኛ ደግሞ በአንድነት ሆነ ይሄ ሰራዊት ከተለያየ ቦታ ኮሌክት ተደርጓል ይሄን ስራ ሰርቷል መበተን የለበትም እንደ አንድ ቋሚ ነገር መያዝ አለበት እና በቃ እዚህ ጋር በጀት ወጥቶለት በመንግስት ተደርጎ ምናምን ላይ ድረስ በረም ቤታወቀና ደግሞ ስንሄድም መጀመሪያ ቀድም እንደዘነጋሁት ጉባኤ አዳራሽ ውስጥ ተቀርጸናል ስራውን በተቀላለ ለምናልባት እነዚህ ሰዎች ቢያልቁ ታሪካቸው ይቀርስ ተብሎ ሰሜን ከመሄዳችን በፊት ጉባኤ አዳራሽ ውስጥ ተቀርጸናል ሞት እንደሚኖር ሁሉ ያወቃችሁ ነው ሄዳችሁ አዎ እና የነዛ ልጆች አይ ታሪክ ምንም አልነበረም እና ጉባኤ አዳራሽ በደንብ አድርጎ በሚሊተሪ የሚሰራው በሚሊተሪ እያንዳንዱ ከአንድ እስከ መጨረሻ ድረስ ያለው በሙሉ እንዲቀርጽ ተደርጓል እና አንዳንድ ጊዜ እንኳን ይተላለፋል እና ተቀርጿል ሰው በሌለበት ውስጥ ነው የተቀረጸው በደንበኛ ቴሌቪዥን ጣቢያ መጥተው ለምን ታሪካቸው ነው ይቀመጥላቸው ተብሎ ግን ያንን ሁሉ ነገር ጨርሰን መተን የሚያሳዝነው ፓርት እሱ በቃ አንድነት አንድ ላይ ሆኖ አንድነት የጦር ኃይሎች ልዩ የኪነት ቡድን ባንድ ተነስተው ነው የጦር ኃይሎች ልዩ የኪነት ቡድን ነው ቋሚነት ይኖራል የሚል ነበር እኛም ያስሜት ነበር ጥሩ ነገር እንሰራለን ለሰራዊቱ ከእንግዲህ በኋላ ሁሉም ክፍል መንደርደር የለበትም እኛ ብቻ በቃ ተወርባሪ ይሆነን ይሄድን እንሰራለን የሚለው ስሜት ነበር ከመጣን በኋላ ባንድ ቀን ምሽት ማከላይ ዝስቱን አስተውሳለሁኝ ግብዣ ተደርጎ ያንን ሁሉ መስዋዕትነት ተከፍሎ 2200 ብርና ያንዴ ኮሪያ ሰዓት ተሰጥቶን በቃ ካሁን በኋላ ቡድኑ ፈርሷል ተብሎ ተለያየ በቃ በዛው ቀረላል እና ከዛ በኋላ እንግዲህ ያሉት ሁኔታዎች ሁሉ መደየ ክፍሉ ሄደ ሁኔታዎችም የተምታቱ መጡ ያው መጨረሻ ላይ እንግዲህ ያው የሆነ ሁሉ ሆነ እንደው ከአርስቱ ብዙም ባልወጣ እንግዲህ ያን ነገር አይተሃል ሙዚቀኛ ሆነ የኢትዮጵያ በረሃ ውስጥ ሄደ የሚሞት ሰራዊት ጋር ዘፈነ አሁን ካለው ሁኔታ ጋር ስታወዳድር አሁን ለምሳሌ አዳዲስ ይወጣ አዲስ ትውልድ መጥቷል አዳዲስ ዘፋኞች መጥተዋል
አሁን እነሱ የሚሄዱበት ህይወት ፕሮሰስ የህይወቱ ታውረድና እናንተ የሄዳችሁበት የተለያየ ነውና አሁን ከዛ ሁሉ ወጥተህ የአሜሪካ መት ሰርተ እንደገና ተመለሰ ኢትዮጵያ ሁለቱ ህይወት እንዴት በጣም ትልቅ ለውጥ አለው ለኛ አስተምሮን ያለፈው ብዙ ነገር አንደኛ የነበረው ስርዓትም ነው ስትጀምር ራሱ ስትጀምር ሙያን ሙዚቃን ራሱ ስትጀምር መፈተኛዎች ተዘጋጅተውል ነው በዛ ጊዜ የምትቀር ወይ ቀበሌ ወይ ከፍተኛ ሌላ ደግሞ አለበለዚያ ወይ ቲያትር ቤት ተቀጥረ ቲያትር ቤት ውስጥ ወይ ጊዜያዊ ተቀጣሪ ሆነ ማስታወቂያ በሌለበት ጋዜጣ በሌለበት ፕሮሞት በማትደረግበት ጊዜ የፍቅር ዘፈን በሳምንት አንድ ቀን በሚዘፈንበት ጊዜ ውስጥ መውጣት ማለት በጣም ከባድ ነው ስድስቱን ቀን በሙሉ ፖለቲካ ጋዜጣ የለም አንተን ፕሮሞት የሚያደርግ የለም ቴሌቪዥን የፍቅር ዘፈን የሚባል ነገር አይተላለፍም ያንን ነገር ቻሌንጅ አድርገ በሳምንት አንድ ቀን ፍቅር ዘፈን እየተላለፈ ለዛውም ሞድ ፕሮግራም ጠዋት ይህንን ሁሉ ነገር አልፈ ዛሬ እዚህ ደረጃ ላይ ቆመ ስታየው ብዙ ሳፈር እንዳደረግ ያስታውቃል ግን ለዚህ ሁሉ ደግሞ መስዋዕትነት ደግሞ የከፈሉ ደግሞ ይህንን ሁሉ ደግሞ እድል ያላገኙት የነበሩ ከእኛ በፊት ደግሞ የነበሩ ሰዎች ብዙ መስዋዕትነት ከፍለዋል እነሱ ያስተካከሉት ሜዳ ነው እኛ ያገኘንበት ዛሬ ደግሞ የሚገኙ ልጆች ደግሞ በአብዛኛውን በጣም እድለኞች ናቸው ምንድነው እድለኞች ናቸው ድካም የለውም ዛሬ በምትታገዝበት ብዙ ነገሮች አሉ ኢቨን በሮሃባ አንድ ጊዜ እንኳን የነበረው ድካም እኛ ጨርሰነው ነው ያለፍነው ቴክኖሎጂ ብዙ አልገባም ብዙ መሳሪያዎች አልገቡም አሁን ግን ያለው ነገሮች ስታያቸው ቀጥታ የሚያስገድድ አስገዳጅነት የሌላቸው ስራዎች እንሰራበት ቀጥታ ሙዚቃን ብቻ ልሰራበት የምችልበት ነገር ግን እኛ ያሳለፍነው ህይወት በአጠቃላይ መሰረቱ ትንሽ ኢትዮጵያን ክፍላት ሀገር ዞረ እንድታይ ያደርግሃል የሙያው ውስጥ ያለ ፍቅር ምን ያህል እንደሆነ ትገነዘባለህ ከብዙ ሰዎች ጋር ያገናኝሃል እና የኛ የነበረበት ጊዜ ወታደር ቤት ውስጥ መሆናችን በአብዛኛው ጠቅሞናል ህይወታችንን በዲሲፕሊን ወይ እንድንመራው አድርጎናል ቤተሰብ እንድትመሰረትበት ምናምን ያደርጓል እና ያን ነው ልዩነቱ አሁን ያሉት ደግሞ ልጆች እንዳልኩ ቅድም እድለኞች ናቸው ጊዜዎቹ የተመቻቹላቸው ናቸው ብዙ ፈጠራዎችን ብዙ የራሳቸውን ክሬት የሚያደርጉትን ነገር የሚሰሩበት ጊዜ ነው እና እኛም ይህን ነገር ልንሰራበት እንችላለን አሁን መቼም በውጣ ውረዱ ተምረንበታል ጥሩ ነገር አግኝተንበታል ነው ለህይወት ልምድ ይጠቅማል ሌላው ስራዎችህ እኔ እንግዲህ ኢትዮጵያን እስከለቀኩበት ድረስ እስከዛም በኋላ ቢሆን እከታተላለሁ ሁሉም ካሴቶች የተዋጡልህ ነበሩ በሄ ኮሌክሽን ተብሎ የሚሰሩት ከተለያዩ ድምፃኖች ጋር የሰራቸውን ስራ ጨምሮ በአንድ ወቅት እንደውም የመንግስት ለውጥ ከተደረገ በኋላ አዲስ አበባ ስታዲየም ስትሰራ ነበርኩ ከዛ በፊት ብሔራዊ ቲያትር ቤት ለዘመን መለወጫ ስትሰራ ትታይ በአደባባይ የሚለው ዘፈን ስትጫወት ቲያትር ቤት ውስጥ ሁሉ ችቦና ሻማ ተለኩሶ ህዝቡ ቆሞ አይቻለሁ እንደገና እሱን ዘፈንህን ስታዲየም ውስጥ አይቼዋለሁ ሁሉም ሰው በፊሽካ እንደታዘዘ ቆሞ ሲዘምረው አይቻለሁ እንደውም ግጥሙን ቀይሮ የዘፈነው ነበረ ህዝቡ ራሱ ታስታውሰው እንደ አሁን እንዴት ነው ከህዝቡ ጋር ያለህ የስራ ግንኙነት? ያው እንዳልከው የዛን ጊዜ የነበረው ስሜት ዘፈኖቹ የኔንማ የሚለው ዘፈንና ይሄ ትታይ ትልቅ ከነበረው የነበረው የሚገባው ስርዓት ጋራ ተቀራራቢነት ተደርጎላቸው ተሰርተው እነዚህ ስራዎች በጣም ከባድ ስራዎች ነበሩ እና ህዝቡ በራ የራሱን ስሜት ራሱ ስሜቱን ገለጸ ግጥሙን ቀይሮ ሲዘፍን ስለነበረ ገልጾ ቀይሮበት ይዘፍነው ነበር ስቴዲየም ውስጥና እንዳልከው ነው እኔ ለራሴ የሚያስደነግጥ ነገር ነበር ለኔ ያ ፕሮግራም ተዘጋጅቶ ያ ከዳር እስከ ዳር ብዙ ዘፋኞች ነበሩ ከዳር እስከ ዳር ሰው ተነስቶ ጋዜጣ ተቃጥሎ በቃ አንድ ላይ ሰው ሲዘምረው በጣም ነው የደነገጥኩት እኔ ደገም እኔ ራሴ በዛ በካታንጋ በኩል ሁሉ እየሄድኩኝ ስለ እኔ ራሴ አላውቀውም ለረጅም ጊዜ ይተላለፍ ነበር እሱ ነገር እና በኋላ ላይ በምን ምክንያት እንደሆነ አላውቅም ያው ቆማል አይ ቲንክ አንተ ነዋይ ፀሐዬና ጸጋዬ እና የሰራችሁት በጣም የተዋጣለት ስራ ነበር እንደማስታውሰው
የመንግስት ለውጥ ኢህአዴግ አዲስ አበባ ገብቶ ምናልባት አንድ አመት ይሆናል አይሞላም አይሞላም እንደውም እየሰራችሁ ያለ ነው የገቡት እኛ ምን ሰራ የነበረው ጦርነት ይቅር የሚል ነበር እኔ ነበርኩ ስታጠኑ መጥቼ ነው ጦርነት ይቅር የሚለው ነገር ሲገቡ የቀረ መስሏችሁ ቀይራችሁ ሙዚቃ የሚል ነገር አደረጋችሁ እኛ መጀመሪያ ጦርነት ይቅር ነበር ጦርነት ይቅር ደመፋሰሱ በቦምብ ማታን ቤቶች ፈረሱ ጦርነት ጊዜው ተሻሽሎ ያለ መዝበሙል ምስራቅና ምዕራብ የነበሩት በህብረት ለመኖር ባርዚ ከታ ምናም እንደዚህ የሚል ነገር ነበር በኋላ እሱ ተቀይሮ ያው በነገራችን ላይ በጣም በኢትዮጵያ መዝሙር እንለዋለን በሱ ደረጃ ደቋሚ ሊሆን የሚችል ምናልባት ከኛ ባህል ጋር ይሄዳል አይደል ማላቅም ግን ድክመታችንን በጣም የሚገልጽ ሌላ ከዚህ አልበም በፊት የሰራችሁት መተባበር ቢኖር የሚለው እሱም በጣም የተዋጣለት እሱም መዝሙር የዙ መዝሙር ነው እሱ የዙ መዝሙር ነበር እስቲ ትታይንን ሞክራት ታደለው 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 ታደለው